ያንቺ አባት ነው ዝናሽ ማና ኦኬ ለብልጽግና ቀባሉ ምንሽ ናት እቺ ሴት? የጎቴ ልጅ ምስት almost zero ሊያረጋት እብድ ሊያረጋት የሚፈልግ መንፈስ ጭንቅላቷ ላይ አለ። ኢትዮጵያ ልትሳፈር ነው። ለሊት አተኛ አንተኛ ማውንኛ ጋር ከስራ ቦታ ወጣማጣ አሁን ለሊት ምሩ አተኛ በቃ ሰውነታን ሁሉ ይበላል ወዶን ይነፋል። ለስራ ነው መጣቸው? አዎ ግን ለስራ መጣ ስራውንም ሳትሰራ ሊበልሳት ነው አሁን ስላመመች ነው ወደ ጋር ቤት ሄደ። ጌታ ይባርክሽ ተባረኪ። አላማዋን ሳታሳካ በመሃል በሽታው ወደ ሀገሯ ሊመልሳት አዎ ምንም ሳታ ድግን መመለስ ብቻ አይደለም እዛም እንደገና ወስዶ ይገላታል። እኔ ግን ዛሬ ይሄን መንፈስ አባራለሁ። አሜን። ወጭም ብቻ ጭኒ በኢየሱስ ስም ተመቷል። አሜን። አላማዬን እፈጽማለሁ በሉ። አላማዬን እፈጽማለሁ። በናዝሬቱ ጌታ በኢየሱስ ስም ዛሬ ረፍት ይሆናል። ይሄን ጋኔን መታለሁ። ልቀቃት። ፍይ! የእግዚአብሔር ልጅ ኢየሱስ ለተአምራት በኢየሱስ ስም ፈጽሞ ፈውስ። ተፈወሽ በኢየሱስ ስም። አትሞችም። አሜን። ፈውስ ሆነ። አሜን። ኢየሱስ ይባረክ። አሜን። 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 ማን ነው ለእግዚአብሔር ምስጋና ያለው ሰው? ባማረከኝ ኢየሱስ ምስጋና። አሁንም ያድን። ከማክሬውና። ሰላም ባላሽ። ሰላም ይሞና። ሰላም ተፈወሰች። ይቻለ። ተፈወሰች። ኢየሱስ ምስጋና። ወደ ኢትዮጵያ ልትሄድ የነበረች ሴት ልትባረር የነበረች ሴት ተመልከቱ እህቷን የፈውስ ኃይል የእግዚአብሔር ኃይል አትሄድም ስራ ትሰራለች ለጌታ ክብር ለጌታ ክብር አረገኝ ቃለው ያደብ ይደረሰ ያባሁ ጌታ አባይ ታብዝ ያለ ቀስቱባቸው ለኛ ዘመና ስምሽ ወርቅነሽ? ወርቅነሽ አሁን አንቺ ከመታመምሽ የተነሳ ትኬት ቆርጠው ወደ ኢትዮጵያ ለልኩሽ ተዘጋጅቷል። አሁን መንፈሱ ተመታ ተፈወሽ። ከዛ በኋላ አይደለም ተሸክመውሽ አይደለም በህመም ጭራሽ እየዘለለች ማሸብሸብ ጀመረሽ። እስኪ ይሄ እንዴት እንደሆነ ንገሪኝ። ምንም ነገር አልሰበም አሁን አልሄድም አልኩትና አንድ ወር ነው ከጀመረ በቃ እዚህ ከአገር ከመውጣ በሰው አገር እኮ ያው ቆንጆ አይደለም አልኩት ያገር ይታሳፍራል አልኩት ቲኬት እየቆረጠኩ ልትሄጂ ማለት ነው። ይሄንን ግን በሽታው እዚህ እንዳይገልሽ ፈርተሽ ነው እዛ የምትሄጂ? በቃ ማታ ማታ እኮ 15 ቀን ነው አልተኛም እኮ እንቅልፍ የሚባል ነገር የለም። ዛሬ የወደቅሽበትን አታውቂም። ተኝተሽ ይወደቅሽበትን አታቀም። እስኪ ጮክ በሉና አተሽም በሉ። ትሰራለሽ በሉ። ትለወጫለሽ በሉ። ትበረካለሽ በሉ። አሜን። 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 ምን ተሰማሽ? ነይ እህትሽን ስታይ እህትሽን ስታይ ምን ተሰማሽ? እኔ ማመናቅቶኛል። በደስታ እያለቀስኩ ነው። ማመናቅቶኛል። አመስግኑ። አንቺ ምን ተሰማሽ? አመስግኑ። ሃሌሉያ። አሜን። ተመልከቱ አንቺ ስህቴ። እኔ በጣም ደስ ብሎኝ ትላንትና ኤምባሲያዳን ላጨረቀታን ዛሬ ፖሊስ ጣባ መሄድ ነበረብኝ ግን ወንድሜ ዛሬ ፕሮግራም አለ እዛ ቸርች መግባት አለባት ግን ፖሊስ ጣባ አትሄድም አለ ግን ላጨረቀታ አውጥተን ቤት ቁጭ አድርገን ነው መጣ ነው። ሆ ዛሬ ለነሱ ወንድሜ ቻርጅ ፕሮግራም አለ ያንቺ ወንድም እዚህ አለ እዚህ ውስጥ
እዚህ ያለው እሱ አድርሰን ወደ ስራ ማን ነው ስሙ መሐመድ ይባላል መሐመድ ጌታ ዘመንህን ይባርክ አሜን ምክንያቱም እቺን እህት ያስመለጠውን ጌታ ታምነህ አርጋሃል እንኳን ደስ አለ አሜን ኢየሱስን አመስግኑ አሜን what a wonderful miracle እንዴት ያለ ጌታ ነው የምናመልከው በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።